የኢትዮ ቢዝነስ ፕሮግራማችን አሁንም እንደቀጠለ ነው። ተመልካቾቻችን ወደ ቀጣይ ፕሮግራማችን ስናልፍ የምናገኘው የቢዝነስ ዘገባችን ነው። በዛሬ የቢዝነስ ዘገባችን ስለ ኦንላይን ገበያ ልናስቃኛችሁ አስበናል። የኦንላይን ገበያ በአገራችን ላይ ያለው እንቅስቃሴ ምን ይመስላል፣ እንዲሁም ደግሞ የውጭ ውስጥ ተሞክሮ ምንድን ነው የሚለውን ልናስቃኛችሁ ነው። አብራችሁን ቆይታ አድርጉ። ዘመነ ቴክኖሎጂ የተስፋፋ በሄደ ቁጥር የሰው ልጅ ጊዜ፣ ገንዘብና ጉልበት የሚቀንሱ ነገሮች ይፈጠራሉ። ድሮ ለስራም ሆነ ለኑሮ የሚያስፈልጉን ቁሳቁሶችን ለመሸመት በአካባቢያችን ባሉ የገበያ ቦታዎች፣ ከዛ ባለፈም በከተማችን በሚገኙ ትልልቅ ገበያዎች መሄድ፣ ከጠፋ ደግሞ ወደ ሌላ ከተማ መሄድ ግድ ይል ነበር። ይህ ደግሞ ብዙዎቻችንን ለድካም ብሎም ያላግባብ ገንዘባችንን እንድናወጣ ያደርጋል። ለቴክኖሎጂ ምስጋና ይግባውና አሁን ላይ ባለንበት የስራ ቦታም ሆነ በመኖሪያ ቤታችን በኦንላይን ማለትም በኢንተርኔት አማካኝነት መገበያየት ከጀመርን አመታት ተቆጥረዋል። እንደ አውሮፓውያን አቆጣጠር በ1979 እንግሊዛዊው ስራ ፈጣሪ ሚካኤል አንድሪክ ለመጀመሪያ ጊዜ ቴሌቪዥንን ከመስመር ስልክ ጋር በማገናኘት የኦንላይን ግብይት እንደጀመረም ይነገራል። አሁን ላይ የኦንላይን የግብይት ስርዓት እንደ አማዞን እና ኢቤይ ያሉ ትልልቅ ድርጅቶች በከፍተኛ ሁኔታ እያንቀሳቀሱት ይገኛል። አማዞን እንደ አውሮፓውያን አቆጣጠር በ1994 የተመሰረተ ሲሆን በአመቱ ማለትም በ1995 ኢቤይ ሌላኛው የኦንላይን መገበያያ መድረክ ሆኖ ስራ ጀምሯል። ለመጀመሪያ ጊዜም በአማዞን የኦንላይን ገበያ መጽሐፍ ነበር የተሸጠው። የኢንተርኔት ግብይት በሀገራችን መቼ እንደገባ በውል ባይታወቅም ከቅርብ አመታት ወዲህ ግን ለውጦች እየታዩ ነው። በፌስቡክ፣ ቴሌግራም እና ሌሎች ማህበራዊ ድረገጾች አማካኝነት ግብይቱ እየተካሄደ ይገኛል። ይህም የበርካቶችን ጉልበታቸውን ብሎም ጊዜያቸውን ታድጓል። ከዚህ ባለፈም እራሳቸውን የቻሉ የኦንላይን መገበያያ ተቋሞች ተከፍተው አገልግሎት እየሰጡም ይገኛሉ። የተለያዩ ፕሮዳክቶችን፣ የተለያዩ አይተሞችን ለከስተመር በዌብሳይታችን አማካኝነት ፕሮዳክቶችን እንሸጣለን። ከሰዎቹን ከገዙ በኋላ በየቤቱ እናደርሳለን። አሁን ላይ የተለያዩ ፕሮዳክቶችን ነው የምንይዘው። ከልብስ፣ ኮስሞቲክስ፣ ኤሌክትሮኒክሶችን የተለያዩ ፕሮዳክቶችን በዌብሳይታችን ላይ እንሰራለን። እነዚህን ፕሮዳክቶች ሰዎች ኦርደር ያደርጋሉ። ኦንላይን ኦርደር ሲያደርጉን በሰጡን አድራሻ ቤታቸው ድረስ ወይ ያሉበት ስራ ድረስ ዴሊቨር እናደርጋለን። አሁን እንደሆነ አይተ እንደሆነ አብዛኛውን ጊዜ ሰዎች ሾፕ ለማድረግ ብዙ ጊዜ የላቸው፣ ለመግዛት በጣም ይቸገራሉ፣ ጊዜም የለም። የሚፈልጉትን እቃ ራሱ የት ሄደው እንደሚያገኙ በጣም ትልቅ ችግር ነው እና ነገር ግን የእኛ ፕላትፎርም ምንድን ነው፣ ዌብሳይታችን ላይ ሁሉንም አይነት እቃዎች የምንፈልጋቸውን አይነት እቃዎች እዛ ላይ ይኖራሉ። ሰዎች የሚፈልጉትን አይነት አይተም በሚፈልጉት ፕሮዳክት ገብተው ኦንላይን ኦርደር ያደርጉናል። በሰጡን አድራሻ አማካኝነት እኛ ደግሞ ቤታቸው ድረስ ዴሊቨር እናደርጋለን ማለት ነው። አንድ ሰው መርካቶ ሲሄድ መርካቶ በጣም ውጥንቅጡ የወጣ ቦታ ነበር ያኔ። አሁን እንኳን እሺ ነው፣ መልክ እየያዘ ነው። ሲሄድ ጥሩ መረጃና ጥሩ ጋይድ ያስፈልገዋል አይደለም? ሄዶ ጥሩ ገቢቶ ለመመለስ ልክ እኛም ሀገር ሰው ቢዝነስ ሲሰራ ጥሩ መረጃና ጥሩ ጋይድ ያስፈልገዋል። እና ቱመርካቶ ያን መሆን አስቦ ነው የተነሳው። አሁን ላይ ያሉ ፕሮዳክቶች አብዛኞቹ ስቶክ ላይ ያሉ ፕሮዳክቶችን ነው ኦንላይን ፖስት የምናደርገው። ስለዚህ ኦርደር በተደረገ ጠዋት ላይ ኦርደር የሚደረጉትን ከሰዓት ዴሊቨር የምናደርግበት አጋጣሚዎች አሉ እንደ ስቶካችን። አለበዚያ ደግሞ ኔክስት ዴይ ዴሊቨር እናደርጋለን። ቢበዛ ግን 10 ቀን ድረስ እንደ ቦታውና እንደ አዘዙን ፕሮዳክት አይነት ይወሰናል። 10 ቀን ድረስ ቢፈጅ ነው ማክሲመም ማለት ነው። ነገር ግን አብዛኛውን ኔክስት ዴይ ነው ዴሊቨር የምናደርጋቸው። በሚቀጥለው ቀን ኦርደር በተደረጉ በሚቀጥለው ቀን ዴሊቨር እናደርጋቸዋለን ማለት ፕሮዳክቶች። ኦንላይን መጀመሪያ እዛው ላይ ፖስት ተደርገው ስቶክ ላይ ያሉ ጫማዎች ከሆኑ እዛው ላይ መርጦ ይደውላል፣ ስልክ አለ። ከዛ ሱቅ ሎኬሽናችን አድራሻም አለ። ዴሊቨሪ እንፈልግ ከሆነ በዚህ ቦታ ይምጣልኝ ይላል። እንደዛ ለማድረግ መጀመሪያ ቀብድ ይከፍላል። ቀብድ የሚከፍለው ያው በባንክ ሲስተም ነው እንትን የሚለው። ባንክ አካውንት ልከንለት ዲፖዚት ካደረገ በኋላ ሱቅ ዴሊቨር እናደርጋለን።
ከዛ ዘው ደሞ ካሉት ምርጫ ወስዳሉ የሚል ከሆነ ሱቅ መጥቶ ምርጫዎቹን ወስዶ ይወስዳል። ግን ፕሮሞት እናደርገው ፔጁ ላይ ነው። ሌላ በተጨማሪ ደግሞ ፎቶዎች ብቻ ዘው ስቶክ ላይ ሌሉ ግን ፎቶዎቹ ነው በኦርደር እናመጣው ማለት እንደዛም ሲያደርግ ፎቶ ይመርጣል ይሄንን ጫማ ነው ፈልጋል ሳይዝ እናገራል ከዛ ኦርደር እንዲደረግ ድጋሚ ባንክ ሲስተም ቀብድ ያስገባል። ከዛ በኋላ ኦርደር አድርጎ መጥቶ ሱቅ ይወስዳል ሲመጣ። የግብይት ስርዓቱ እንዴት ነው የሚከናወነው? አሁን ለምሳሌ መኪና ቤትን ባነሳለሽ መኪና ቤት ላይ ሰዎች መኪናቸውን የሚሸጡም ሆነ የሚከራዩ መኪናቸውን ፎቶአቸውን የራሳቸውን ኮንታክት ነምበራቸውን እና ስለ መኪናው የተለያየ ኢንፎርሜሽን ፎርም አለ እነዛን በማስገባት እናስተዋውቅላቸዋለን። ስለዚህ የኛ ስራ ምንድነው? አድቨርት ማድረግ ነው ማለት ነው። አድቨርታይዝመንት ነው የምንሰራው ማለት ነው። ቀጥታ ፈላጊ ያንን መኪና የሚፈልግ ሰው ከዌብሳይቱ ላይ የሻጩን አድራሻ ማግኘት ይችላል። ስለዚህ ቀጥታ ከሻጩ ጋር ተገናኝተው ከጂና ሻጭ ተገናኝተው የሚገበያዩበት ስርዓት ነው ማለት ነው። ኦንላይን ገበያ በአለም ላይ የሁሉንም ኢንዱስትሪ ገበያ እያነቃቃ ይገኛል። በሀገራችንም ገና መወለዱ ቢሆንም የማህበራዊ ድረገጾች በየጊዜው መስፋፋትን ተከትሎ አምራቹን ከአምራቹም ሆነ አምራቹን ከሸማቹ ጋር በማገናኘት ገበያውን በማሳለጥ ላይ ነው። ኢትዮጵያ ውስጥ አሁን ላይ በተለይ እኛ ከጀመረን እንዳልኩ 3 አመት አካባቢ ሆኗል። በዚህ 3 አመት ውስጥ በጣም ለውጥ አለው። ስንጀምር ብዙም አልነበረም። አብዛኛው ሰው በሶሻል ሚዲያ ላይ ነው የሚሰራው። ፌስቡክ ላይ ፕሮዳክቶቹን ያስተዋወቀ እንደዚህ ወይ ደግሞ ቴሌግራም ላይ ግሩፕ ክሬት አድርጎ ቻናሎችን በመክፈት እንደዚህ አይነት ፕሮዳክቶች አሉኝ ደውሉልኝና ልሽጥላችሁ ኑ ነው የሚለው። እኛ ግን ለየት የሚያደርገው ምንድነው? የራሳችን ዌብሳይት አለን። በዛ ዌብሳይት አማካኝነት ሰው የሚፈልገውን ኦርደር ያደርጋል። የሚፈልገው ለምሳሌ ልብስ ከሆነ ያዘዘው ልብሱን ሳይዙን እዛው ላይ ይመርጣል፣ ብዛቱን እዛው ላይ ይመርጣል፣ ዴሊቨር እናደርግለታለን ማለት ነው። ድሮ ሞር አሁን ቀዝቀዝ ያለ ነበር። አሁን ግን በደንብ እየጨመረ ነው። ምክንያቱም ሰውም እዛው ያለበት ቦታ ነው ላይክ መጥቶ መግዛት የሚፈልገው። ሞር ምርጫዎችም ለመምረጥ የሚመቸው ለመምረጥም በደንብ ዘና ብሎ የሚመርጠው ኦንላይን ነው። ብዙ ፎቶዎች ስላሉ የሱቅ ላይ አሁን ብትሄድ ምርጫም ትመርጣለህ፣ ግን ለምርጫ ላይ ካሉት ምርጫዎች ሞር የኦንላይኑ ስለሚሻል ሰው ሞር ኦንላይኑ ነው ተመራጭ የሚያደርገው እና ለግዥም ለግብይትም ሞር ስለሚቀር ያለበት ቦታም ስለሚመጣለት አሁን ጥሩ ነው ነው የምለው። አሁን ላይ ጥሩ ነው ያለው ነገር በጣም ቆንጆ ነው። ግን አብዛኛውን ጊዜ ከሴቶቹን ስናይ ሴቶች የተቻሉ ናቸው እንደዚህ አይነት ነገሮችን ቴስት ለማድረግ። ሞር የኛንም ኤክስፒሪየንስ ከስተመሮቻችን አብዛኞቹ ሴቶች ናቸው። ለዛ ነው ሞር ፋሽን ላይ ፎከስ አድርገን የምንሰራው። አሁን በጣም ብዙ የተለወጠ ነገር አለ፣ በጣም ከበፊቱ ማለት ነው። ምክንያቱም በፊት ታማኝነቱም ያን ያክል ነበረ። ሰውም ስለዚህ ነገር ያለው ግንዛቤ ያን ያክል አልነበረም። ብዙ ሰው ኢንተርኔት ሲባል ፌስቡክ ላይ ሄዶ መጠቀም ላይክ ማድረግ ምናምን ነው። ግን ይሄ ኢንተርኔት ውስጥ ገብቶ የሆነ ነገር አይቶ ሄልፑን ተረድቶ ይሄ እርዳ ምሳ ሄልፕ የሚል ካለ ወይም ፍሪኩዌንትሊ አስክድ ኩዌስቸንስ የሚል ካለ እሱን አይቶ አገናዝቦ መጠቀም ገና ነው። እኛ ሀገር አልተለመደም። ብዙ ጊዜ ስልክ ይደውላሉ። የሚቀናቸው የሆነ ነገር ፋይንድ አውት ከማድረግ ይልቅ እዛ ጋር ያስቀመጥነው የሄልፕ ስልክ አለ አሁን እዛ ቢሮ ስቴዱል ታዩ ትችላላችሁ። ቢዚ ናቸው፣ ይደውላሉ ሰዎች። በክልልም ከተሞች የኢንተርኔት አገልግሎት የተስፋፋ የመጣበት ሁኔታ ነው። ስለዚህ ሰው በቅርቡ ባለበት ቦታ በአቅራቢያው ያን ነገር የመጠቀሙ ነገር አሁን በጣም የተሻለ ነው ከበፊቱ ማለት ነው። ከፍተኛ ገንዘብ የሚንቀሳቀስበት ኢንዱስትሪ ነው። በአለማችን ግዙፉ የኦንላይን መገበያያ መድረክ አማዞን በውስጡ 566,000 ሰራተኞች ያሉት ሲሆን በ2017 ከ3 ቢሊዮን ዶላር በላይ የተጣራ ገቢ አግኝቷል። በተመሳሳይ ከ23 አመት በፊት የተጀመረው eBay በ2017 ከ1 ቢሊዮን ዶላር በላይ ገቢ ሲያስገኝ ለ14,000 ሰራተኞችም የስራ እድል ከፍቷል። በእኛም ሀገር የሚገኙ የኦንላይን መገበያያ መድረኮች የተጣራ ገቢያቸው በውል ባይታወቅም ቀም ገዢና ሻጭን በቅርበት ከመገናኘት ባለፈ ለብዙ ወጣቶች የስራ እድልንም እየከፈቱ ይገኛሉ። ዌብሳይታችን ላይ ግዴታዎች አሉብን።
ካልፈለገው ምንም ችግር የለብንም። ኢቭን ሰውየው ባይኖርና በዛ ድራሽ አድርሰንለት ሰውየው ቀውን ፕሮዳክቱን ባገኘው ጊዜ መመለስ ፈልጋለሁ ካለ እስከ 30 ቀን ድረስ መንፈቅድበት አጋጣሚ አለ መመለስ የሚችልበት ማለት ነው። ያ ማለት ግን ምንድነው ልብሱ ወይ ደግሞ የወሰደው ዕቃ ሳይደረግ ሳይገለገልበት መሆን መቻል አለበት። በዛው ልክ አይቶት ኳሊቲውን አልወደድኩትም ወይ ደግሞ ኤክስፔክት እንዳደረኩት አይደለም ብሎ ካመነ እንመለስለታለን። ካሽም ምን ሰበስበው ከዛ በኋላ ነው ፔመንት ሲስተማችን ነገር እንደነገርኩ ቀድመን አይደለም ገንዘብ እንቀበለው ዴሊቨር ካረግን በኋላ ካሽ ኦን ዴሊቨሪ ነው። ዴሊቨር ባረግን በጊዜ ነው ኮሌክት እናደርገው ገንዘቦቹ። ስለዚህ በዛ በችግር እስካሁን አላጋጠመንም ያለውም ነገር ጥሩ ነው። ከስተመር የመረጠው ጫማ ሞራውን ገበያው ላይ ተፈላጊ ወይ ምንም ከሆነና ደንበኛ ከሆነ ይመለስለታል ወይ ሌላ ይቀየርለታል። ግን መጀመሪያ ያው ዲል ነው ቀብሬ ከፈለው ሱን ለዓለም እንደማይመለስ መርጦ ኤግዛምፕል አይቶ እና ያን እንዲመጣለት ሲወስን ነው። አይመለስልኝ ሚል ከሆነ ያው ወይ ብሩ ቀብዱ ሳይመለስለት ሌላ ጫማ መተውለት ያ ጫማ እስኪሸጥ ይጠብቃል ወይ የተለያዩ ኦፕሽኖች አሉ። ሞር ግን ደንበኛ ከስተመሩ ሲሆኑ ችግር የለም ተመልሶላችሁ ያ ጫማ ተፈላጊ ከሆነ ሌላ ከስተመር ባልኩ ቅድም መንገድ ስለሚሸጡ ችግር የለም ይመለስላችኋል። ግን ዩኒክ ጫማ ግን ከሆነ ማንንም የማይፈልገውን ወጣውጣ ያሉ ጫማዎች አሉ። እንደዛ ከሆነ ግን ሲነገረው መመለስ አትችልም እርግጠኛ ነው ወይ በፎቶ የተለያየ ፎቶ ተልኮለት ችግር የለም ብሎ ሲያዝ ነው ትንባል። እኛም ጋር ደግሞ ሲመጣ ያን ነገር የታማኒነቱን የጠበቀ እንዲሆን የተለያዩ ማስረጃዎችን አስደግፈን ትክክለኛ መሆኑ ስለምንሰራው ስራ ትክክለኛና እውነተኛ መሆኑን አረጋግጠን ነው የምናስገባው። ስለዚህ እንግዲህ እኛ በምንሰራበት ስራ እስካሁን ድረስ በታማኒነት ዙሪያ ያጋጠመን ችግር የለም ማለት ነው። ምርትና አገልግሎቶችን በኢንተርኔት በሚገኙ ትስስሮች በማስተዋወቅ የመግዛት ወይም የመጠቀም አቅም ያላቸው ደንበኞች በቀላሉ እንዲያገኙት የማድረጊያ መሳሪያ ነው። ይህም የደንበኞችን ጊዜ የሚቆጥብ በመሆኑ ብዙዎች ይመርጡታል። ምርትና አገልግሎት አቅራቢዎችም ያለ ገደብ በመላው ዓለም እንዲገኙ አስችላቸዋል። እኛ ያከፋፈል ስርዓታችን ያ አሁን ከረንትሊ ደና ይሄደ ያለ ቢዝነስ ቢሆን እንደ ካደጉት አገሮች እኩል የሰለጠነ ወይም ኢፌክቲቭ የሆነ ሲስተም አይደለም እኛ ጋር ያለው። ኦንላይን ማርኬቲንግ ኖርማሊ ገና ሰው በኮንሰፕት ደረጃ ገና እያወቀው ያለና ገና እየተጠቀምንበት ያለው ሁኔታ ሆኖ ብዙ ሲስተሞች ይቀሩናል። ብዙ መሟላት ያለባቸው ማለት ፔመንት ሲስተም ማለት ነው። ከዛ ውጪ ግን እኛ እንዴት ነው የምንጠቀመው? ያከፋፈል ስርዓታችን ይሁን እንዳልኩሽ ፕሮሞት ማድረግ ነው። ሰርቪስ ቻርጅ ነው ማለት ነው። እኛ የምንጠይቀው ፕሮሞት ለምናደርጋቸው መኪኖችም ሆነ ቤቶች የፕሮሞት የተደረገበትን ሰርቪስ ቻርጅ ነው የምንወስደው ማለት ነው። ከዛ ውጭ ያለውን ነገር ግን እንዳልኩሽ ከኛ ጋር ግንኙነት አይኖራቸው ሻጭም ገዢዎችም። ስለዚህ ቀጥታ እዛው የሚጨርሱበትን ሁኔታ ነው ያመቻቸ ነው። ከዛ ውጭ ስለዚህ በግንባር እኛ ጋር መጥተው ሲያስተዋውቁ ላስተዋውቁት ፕሮዳክት እዚሁ እኛ ጋር የሚከፍልበት ሁኔታ ነው ያለው ማለት ነው። ለማስታወቂያ ብቻ ማለት ነው። የክፍያ የምንፈጽመው እኛ በሶስት መንገዶች ነው። አሁን ዌብሳይታችን ላይ ጠቅሰነዋል። አንደኛው ሰዎች በባንክ ትራንስፈር ያደርጉልናል። ከአዲስ አበባ ውጭ ብዙ ደንበኞች አሉን። አክቹሊ በተለይ እነኚህ ኮንትራክተሮች ምኖች ጨረታው ሰርቪሱ ነው የሚፈልጉ ከአዲስ አበባ ውጭ በጣም ብዙ አሉና ከአዲስ አበባ የሚርቅ ቦታ ሆኖ ጋምቤላ ነው ያለሁት ብሎ ወይም አፋር ነው ያለሁት ብሎ ወይም ጎንደር ነው ያለሁት ብሎ ሰርቪሳችንን የሚጠቀም ሰው አለ። እነዛ የሚያደርጉት ምንድነው? ይደውሉልናል። ከዛ ዲቴሉን እንሰጣቸዋለን። በዚህ በዚህ ክፈሉ እንላቸዋለን። ወይም ኦንላይን ገብተው ያዩታል። ግን ብዙዎቹ ጊዜ ስለሌላቸው እኛን ሄልፕ ነው ደውለው ሰፖርት ይፈልጋሉ። ከዛ በኋላ የከፈሉበትን ደረሰኝ ይልኩልናል። ሌላኛው መንገድ ቢሮ ይመጣሉ። ዋኪን ከስተመሮች አሉ። ቢሮ ይመጡልና አክቹሊ ቢሮ የሚመጡት ሳስበው እነኚህ ሰዎች ሪል ናቸው ወይ የሚለውንም ለማየት ነው። ሶስተኛው መንገድ ደግሞ እኛ አሉ የኛ ሴልሶች ወይም እኛ ይሄን ክፍያ የሚሰበስቡ ሰዎች ይመጣሉ። ደረሰኝን ቆርጣለን፣ ቲን ነምበራቸውን ይልካሉ፣ ደረሰኝን ቆርጣለን፣ ይሄዳሉ፣ ኮሌክት ያደርጋሉ። የኢንተርኔት ግብይት በርካታ ጥቅሞች ያሉት ቢሆንም ፈተናዎችም አላጡትም። በ1
በአካል ተገኝቶ ከሚደረገው ግብይት በተለየ የኢንተርኔት ግብይት ሳይታዩ የሚደረግ በመሆኑ መልእክቱን የሚለዋወጡት ከትክክለኛ ሰው ጋር መሆኑን ገዢዎች እርግጠኛ መሆን አለመቻላቸው ብዙዎች ከእንዲህ አይነት ስርዓት እንዲርቁ ምክንያት እየሆነ ይገኛል። ለዚህም የኢንተርኔት ሻጮች ስለምርቶቻቸው ዝርዝርና ግልጽ መረጃ ተአማኒ በሆነ መንገድ ማስቀመጥ እንዲሁም ስለደንበኞቻቸው ፍላጎትና የምርታቸው ተቀባይነት ጥልቅ ጥናት መስራት እንዳለባቸው ይመከራል። ፈተናዎቹ አሁን ለምሳሌ በዋነኝነት የፔመንት የግዢ የክፍያ ሲስተም ላይ እሱ ችግር አለ እና ሁለተኛው ደግሞ አመኔታ። አሁን ለምሳሌ ቅድም እንዳልኩ በባንክ ነው ከስተመሮች ቀብድም ከሆነ የሚያስፈልገውን ፔመንት መጀመሪያ የሚከፍሉት እሱ ላይ ሲከፍሉ መተማመኛ ምንድን ነው ይላል። ሱቅ መጥቶ ካላየ እሱ ችግር አለ። የሀገራችን ባንኪንግ ሲስተም ኦንላይን ፔመንት ላይ ገና ስለሆነ እሱ ነው በቃ ዋና ፈተና የምንለው። እንደ ቻሌንጅ ያለው ነገር ምንድን ነው? ገና ነው። ያው እኛ ሀገር ላይ የኢኮሜርስ ህግ ገና በመንግስት ደረጃ እየተቀረጸ ነው ያለው። ስለዚህ ኦንላይን ፔመንቶች ልክ ለምሳሌ እንደ ውጭ ሀገር እንዳሉት ዌብሳይቶች ኦንላይን ፔመንቶች የሉ። እነዚህ ትልቅ ቻሌንጅ ናቸው። አሁን ላይ ትንሽ የሞባይል ፔመንት ካምፓኒዎች እየመጡ ነው ያሉት። እነዛ ትንሽ ምናልባትም ህጉ ከወጣ በኋላ ያቀሏል እንጂ ትንሽ ቻሌንጅ የሆነብን ነገር ምንድነው? ለምሳሌ ፕሮዳክቶችን ኦርደር ሰዎች ያደርጓል። ሄደ ዴሊቨር ስታደርገው ምናልባትም ሰውየው ባዘዘ አድራሻ ላይ ይገኝልህ ይችላል። ምንም አግሪመንት አይኖረንም ማለት ነው። ገብቷል። ነገር ግን ይሄ ፖሊሲው የኢኮሜርስ ህጉ ቢኖር ሰዎች ላዘዙት ነገር አንተም ዴሊቨር የማድረግ ግዴታ ውስጥ ትገባለህ። እነሱም ደግሞ ለከፈሉበት ነገር እቃቸውን የማግኘት የሚፈልጉትን እቃ የማግኘት ግዴታ ውስጥ ይገባል። ያ ነገር አሁን ትንሽ ቻሌንጅ ነው እኛ ሀገር። ነገር ግን አሁን መንግስትም የኢኮሜርስን ሎ እያሻሻሉ እየሰሩት ነው ያሉት እና ያ ወደፊት ትልቅ ተስፋ ነው ብዬ አምናለሁ። በውጭው ተለምዶ እዛ ኦንላይን ላይ በተለያየ ባንኪንግ ሲስተም ይከፍላል። ከከፈለ ሙሉ ፔመንት ከከፈለ በኋላ ነው የሚላክለት። እዚህ ግን የእሱ ባንኪንግ ሲስተም ገና ተጀምሯል፣ ግን በደንብ ካስተመሮቹን በደንብ ስለማያውቁት ሰስቴነብልም አይደለም፣ በደንብ አልተዘረጋ። እሱ ስላለ ችግሮች ስላሉበት ያው ከስተመር ይጠራጠራል። አሁን ችግሩ ያለው በተለይ ይሄ እዚህ ጋር ያው ከኛ ሀገር የታክስ ስርዓት ጋር ተያይዞ ሰው ደረሰ ከቆረጠ በኋላ ሪፈንድ ማስደረግ በጣም ከባድ ነው። አንዳንድ ሰዎች ሀሳባቸውን ይቀይራሉ ቢሮቸው ስንሄድ፣ በቃ ወይ ፓርትነር ያልተስማማም ይሉናል። እና በጣም ፌስ የምናደርገው በጣም የሚገጥመን አስቸጋሪ ነገሮች አንዱ ይሄ ነው። ከዛ በኋላ እሱን ቲን ነምበራቸውን ስለጻፍንበት ሌላም ሰው አሳልፈን መስጠት አንችልም። ቲን ነምበራቸው ባይጻፍበት ኦኬ፣ ቲን ነምበራቸው ተጽፎበታል፣ ሌላ ሰው አሳልፈን መስጠት አንችልም። ሄደን ሪፈንድ ፕሮሰስ ማድረግ አለብን። እሱ በጣም ታይም ኮንሱም ያደርጋል። ብዙ ሪፈንድ ፕሮሰስ ሲሆን ደግሞ ኦዲት ይደረግ ይባላል። እሱ አስቸጋሪ ነው። ግን እርግጥ ነው በጣም ተደጋጋሚ አይደለም። ሜይ ቢ ከመቶ ደረሰኞች አንድ እንደዛ ያጋጥመናል። ግን አንዷ የሚወስደው ጊዜ ያለማጋነን ሜይ ቢ 30 40 ደረሰኞቹን ሄደን ኮሌክት ክፍያ ኮሌክት ለማድረግ ከምናወጣው ጊዜ የበለጠ ሊሆን ይችላል የሚፈጅብን። ሶ አሁንም ምንድነው እዚህ ጋር በደንብ ሴኩር የሆነ የምንተማመንበት የክፍያ ስርዓት ቢኖር ኖሮ በቀላሉ ኦንላይን እንከፍላለን፣ ሰርቪሱ ኦንላይን ያልቃል፣ ሰዎችም አገልግሎቱን በተፋጠነና በተቀላጠፈ መንገድ ማድረግ ይችላሉ። ስለዚህ እንግዲህ ሀገራችን ውስጥ ይሄ ክፍያ ስርዓት የኢፔመንት ስርዓት መዘርጋት አለበት። የሰዎች የየዕለት እንቅስቃሴ ከቴክኖሎጂ ጋር እየተቆራኘ በመምጣቱ የግብይት ዘዴዎችም ይህንን መሰረት ያደረጉ እንዲሆኑ አድርጓል። የኢንተርኔት ግብይት እንደ አሜሪካ ባሉ ሀገራት አብዛኛውን የግብይት መጠን የሚካሄድበት ለመሆን በቅቷል። በ2018 በወጣ መረጃም 95 በመቶ አሜሪካውያን ግብይታቸውን የሚፈጽሙት በኢንተርኔት መሆኑ ተመልክቷል። በዚህ ዓመትም 252 ቢሊዮን ዶላር የሚሆን ግብይት በኢንተርኔት ላይ የተደረገ ነው። በአሜሪካ በ2019 የኢንተርኔት ግብይት ድርሻ ወደ 3.45 ትሪሊዮን ዶላር ከፍ እንደሚል ይጠበቃል። ስራ ፈጣሪዎቹንና የቢዝነስ ዘገባችንን ያካተትንበት የዛሬው ኢትዮ ቢዝነስ ፕሮግራማችን የተከታተላችሁትን ይመስል ነበረ። ስራ ፈጣሪዎች ነን፣ የተለያዩ ሙያዎች አሉን የምትሉ ወጣቶች ካላችሁ ቢሮአችን መጣችሁ ልታገኙን ትችላላችሁ፣ ወይም ደግሞ በቢሮ ስልክ ቁጥራችን ደውላችሁም ልታገኙን ትችላላችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አብራችሁ ቆይታ ያደረግኩት ደግሞ ሰብለው ይልቃል ነበርኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። We'll be right back.